ከነሱ ጋር ቢሆንም ጥሩ ስብዕና ያለው ጥሩ ሰው ነበርና ማን ዘንድ መጣ وجاء رجل من اقصى المدينه يسعى قال يا موسى ان الملأ يأتمرون بك ليقتلوك فاخرج اني لك من الناصحين ليقولوا بك انت متعال كروكو نو انجدي انت كزي غسغسه موطات اللبال ليقولوا ما اين الناس يا سطو اسوم درون ما اوقوتال فتنا اندمي متى فخرج منها خائفا يترقب ولت جلطا خائفا يترقب يفرعوا اندايلو يترقب تنقاق يادرك اندايوت بولتون تنقاقوتش ادرغو هدا كاغر يوتا كاغر سيوتا غمنال يتم بتيج الله يميردان انداترس ሰበብያ ባንደ ታውላለ ሙሰዲቡን ገነጭ ይመረሳት ይላል በሁሉም ችግሮች ውስጥ ሰበብያ አድርስ ሙሰዲቡን ግን አትርሳ አሁን ያለ ሰው የት ነው ያለው እኛ ሁላችንም በአሁን ሰዓት ሰበብያ ሰበብ ሰበቦች ላይ ወጣለ ማን እንረሳለን ሙሰዲቡን እንረሳለን አላህ እንዴ የጨነቀው ጊዜ ወዴት ተመለሰ በቃ ከሀገር ሊወጣ ነው መውጣት ማይነት አለው ሊገሉት ይያባረሩት ነው ምን አለ قال رب نجني من القوم الظالمين كبدا يزبوش من عربي نجا ولنيال نجا ولنيال تعالى يلمنوا أملاك الله يتوال موسى من عربي بالله تقولوا دعا جنكو ياتي ناقر مصر لكو غزو كتل غزو سيكتل فتح يمطان تشقونا نبرال اون فتح يمطان لينغا كچلما ود نغات ييدل لك سيج ولما ورد ماء مدين وجد عليه امه من الناس يسقون ووجد من دونهم امراتين تزودان سيجا لب نبل سيتوچاچن بمن يانصن نو ايهم تمرت بيسدا لك اچن اگر تونا ود مدين ييدل مدين يا نبي الله شعيب حاضر نتشلا شعيب الزاوست نبي الله ما شعيب لك سيد يا مدين سويت وها ياتطو نو منوچاچو انسساوچاچو لتبل انسساوچاچو وها ياتطو نو لك سيد اياچو انغري بتوم ياز كمتو ميكلكل سو عند نجر لب يلالا وها ياتطو نو انسساوچاچو تملكته الزوست دم وارع لدو كما تتوس ولا سيتوش النزا واندوش سيادتو النزو مني لالو امرأتين تزودان تزودان من مالنا ايكا لكالونو منو جاتشو نايتتو انساو جاتشو لمن دنو اما يتتو اياكو يموسى ونبت النزو ياتتو النزو في يلو جاتشو مناتشو دوالا لدو ايكا لكالو من على اتشو قال ما خطبك ما خطبكما من دنا انت قد لا من دنا انت سوچاچو مكلكلوت لا من اتاتتو من دنسو بلو طيقاچو قال تعالى نسقي حتى يصدر الرعاء اتشي اللب بيقول ينيا سيتوچ بهايا يتن يالوت طياق ياسنسا انيا اناتطام قال تعالى نسقي حتى يصدر الرعاء እነዚህ አጠጥተው እስኪሄዱ ድረስ የስቱ እስኪሄዱ ድረስ እኛ አናጠጣም ወንዶቹ ከነሱ ጋር እንቀላቀል ነሱ ወንዶች ናቸው ይሄ ማድረግ የለብንም ከነሱ ጋር እንቀላቀል እኛ ደግሞ እዚህ ጋር መተን ምን አጠጣበት ምክንያት ወአቡና ሸይኹን ከቢር አባታችን ደግሞ ያረጀ ነው ግዱ ነው በመተን ነው ስለአረጀ አባታችን ልናግዝ ነው ያው ልጅስ አባቱንም ሲያረጅ እንዴት ነው ይደሞ ሽማግሌ ምንድነው ዝም ብሎ ሚነጫነጭም ያለክሶ ነው መርዳት አይደለም ያለው ይሄም ትምርት ነው በዚህ ምክንያት ነው አሉና ምክንያቱን
ነገረ ነገሩት ምን አደረገላችሁ ግን በቃ የራሳችሁ ጉዳይ ብሎ ይል እሱ ሄዶ አጠጣላችሁ የነሱን ሰዎች ማጠጣ ምን አለ አሁን ሊል ነው خير ሰራ አይደለ አሁን خير የሰራ ሰው ደግሞ ምን ዳውን እንመልከታ ምን መጣለት ካጠጣላችሁ በኋላ ወደ ቤት ሄዱ ከዛ በኋላ በጊዜ ነው ይገፉት ሌላ ጊዜ ይተፍቃሉ አረ ተገረማ ምንድነው ዴ ምንድነው ዛሬ በጊዜ መጣችሁ ምን ተከሰተ እነሱ ነራ አንድ ጥሩ ሰው እንዲ ይሰራልን ብለው ለአባታቸው ያለውን ሁላ ተረኩ አባት ደስ አለው ይሄን ሰው ይማ ማወቅ አለብኛል ለማንም ያዘጋጀ መስለና እኛም ፈራለን አረ እንፈራለን ጥሩ ሰው ስናይ ልጄን አግባልኝ ልጄን ካምና እንዴት ተጠየቀው ايه تروسو ماوق አለብኝ ዋናውን ትልቁ ነጥብ ግጥ ነው ማን ነው እንዴት ነው ሂዱና ጥሩት ከዛ በፊት ግን ሙሳ ለነሱ መልካም ከሰራ በኋላ በጣም እነሱ ለነሱ ራቤን ቸገሬ ምናምን አላለም ግን ተርቧል ቸግሯል ስቀነተታል ጉዞ አለ የተጓዘው ምንም ያገኘው ነገር የለም ምን አለ እቺን እንዳንረሳ እኛ ዱዓ ስናደርግ አደብ ይለን ያ አላህ ከነተሳብ ይሄን መኪና ስጠይ እንዲስጠይ በቃ ስጠይ ነው እንጂ የሚሰጠን መጥፊያ እንደሚሆንም ራሱ አናስብ ሙሳ ግን ምንድነው እንዴት ነው እንደዛ ቸግሮት የጠየቀው አታያየቁ ብቻ ልብ እንድንል ፈልጋለሁ ምንድነው ያለው فسقالهما ثم تولى الى الظل ወደ ጥላ ወደ አንድ ጥላ ተጠጋና ደክሞታል فقال ربي جئتي اني لكل ما انزلت الي من خير فقير ودني كاوردكو صدق هون نفلغو قل الله لهولم صدقون يسطال لاني كمتاوردلين صدق هون فلاغينن هون فلاغينن ستي ايوب يا هولا سونتو تلتو قوسلو غمتو سوتو عليك اكباب يوتو علل غمتو علتن بتوال بلو ያንን ሲፈርዱ ከሀገር ሲወጣ አላህ ምዘክረበትን እንኳን ምላሱ ደረጃ ላይ ሲደርስ ድረስ ያስቃይ ደርሶበት ምንድነው ያደረገው ነው አሬና አንተ ብኑ ለራሳችን እንተዴ እንኒ መሰኒ ያድሩ ወአንተ አርሐሙ ራሂሊ አንኮ ጉዳት ነክቶኛል አንተ ያዛኞች አዛይነ ማብራራት ያስፈልገውማ አላህ ማብራራት ያስፈልጋል እንዲሁም ኩኝ ቆስ ይያለው መዘከራቅቶኛል ምናም ሰዎች ጠልብኝ ምናም ይሄውላ ለአላህ ማብራራ ይፈልጋል አይፈልግም ታላላቁ ለሞች እስቲ ዱዓ ያደርጉ ምንድነው ይሉት اللهم حاجاتنا كثير الله حاجاتك ብዙ انت بها عالم وخبير انت القاهر يوسطو ولا تحتاج الى بيان وتفسير ማብራራም ገለጻን አያስፈልግም ولا تحتاج الى بيان وتفسير وعلى قضائها انت قدير كفلك يا نجر يوم قال انت جايين بقى لا انت ستنا ما برار يفلك انت يا ايانا لله من حبل الوريد يقول من تبرار الله تعالى النبي عليه الصلاه والسلام سوج دعاء يادرغو سيجو من سيروتي املاكاتكو دنقوبا يلم ياشواچوال نه قلتوال ዝቅ አድርጉ እንጂ ሚሰማኩ የጾን ሰንዶም ማይጾም ማይሰማም ለከ አይደለም ተመልከቱ አሁንም እሱ ከጃይ ነኝ ከዛ ማን መጣች ከጃይ ነኝ እያለ ማን መጣች አንዳቸው ሹዓይብ ላክ ነብዩላህ ሹዓይብ ላክ መጣች فجاءت احداهما تمشي على استحياء ምን የተላበሰች ህፍረትን የተላበሰች ሆነ አንዷ መጣች ምን አለች እይ ንግግር እንዴት ነህ ደህና ነህ ምን ማን ምን አገባሽ ወንድ ነው አደባን ተመልከት አደም ካለው አባት የተላከች ምን አለች አሁን የማይወራው ነው ለወራሉ አረ ተላከች قالت ان ابي يدعوك ليجزيك اجر ما سقيت لنا አባቴ እኮ ጥሪ አድርጎልናል ላደረክልን መልካም ነገር ሊመነዳ እንዲ ሊሰጥ እንዲ ምን ነው አባቴ ተርቷል ሊመነዳ ነው በቃ ደረሰች መጣ ተጠርቶ
ሲመጣ ታሪኩን ከነንካ እሱ ፈለገ አባት ማንነቱን ሳጣክ ሰውየው ጥሩ ነው ስለተባለ ብቻ ሄደ ልጅ እንካ አይባል ይባላል እኔን ታውቀኛለህ ታውቀኝ ማንነቴ አንተ በቃ ዚዳ ዋሳደም እና ሰንቴና እና ኡስታዝ እንካ እቺ ልጅ ሰለ አይባል ይታውቀኛለህ ዳዋ ስላደረኩኝ ብቻ በቃ ጥሩ ሆናለሁ ማለት ነው ማወቅ አለብህ አይደል አለብህ ይሄ ሌላ ጉዳይ ነው ያ ሌላ ጉዳይ ነው ስለዚህ አሁንም ምን አደረገ ታሪኩን ነገሩ ሙሳ እንዴ እንዲደርሶብኝ ካገር የጦቴን ምክንያት ነው እይ በደንብ ተረዳው ይሄማ ረሱል ባይሆን ኖሮ ምንም እንደሚሆን ማይደለም ያአላህ ባሪያ ነው ለካ ደረሰበት ከነገሩ አንጻር ምን አለ ከዛ በኋላ ሲያውቀው ምን አለ እሱ ከመናገሩ በፊት ግን ኢንፎርሜሽን አግኝቷል ከማ ከልጅየው ሲያንቺ ቤት ነው ግን መጀመሪያ ከኔ ቤት ያገኘሽው እንዴት ነው እናም ተብሩ ሁለቱንም ያማክራል እሱ ከመጠየቁ በፊት ልጆቹ የሱ ልክ ሲመጣናል قالت احداهما አንዳቸው ሏለች ከሁለቱ ልጆች ያ አበት ስጠጂው አባቴ ይሶ እንግዲህ ከሀገር ከሩቅ ሀገር ነው የመጣው ቀጠሮና እስቲ ይስራ ስራ ከኛለች ቀጠሮ ነው ያለችው እሷ የታያት ይሄ ቀጠሮ ያለችበት ምክንያት ምንድነው ان خير من استاجرت القوي الامين ከቀጠርከውላ ታማኝና ጠንካራ ነው ጠንካራነቱን በምን አየች ስራ ሲሰራላቸው በጣም ጥሩ አድርጎ ይሰራ ፈጣን ጥሩ መሆኑን አይታለች ታማኝነቱንስ በምን ተረዳች አንዳንዱ ለማውሽ ምን ያለ ታማኝነቱን የተረዳችው እሷ ለጠራው በሄደች ጊዜ ነው ይላሉ እንደዛ ሃያን የተላበሰችውና ስትሄድ ምን ነበራሉ ወደሱ ስትቀር ነገረችው ከነገረች በኋላ ምንም መልስ በቃ የተናገረው ከሷ ጋር ምንም ትርፍ ቃል ያወራው ነገር የለም አጠራችው ኸይር አንዳንዱ ያልተባለው እሺ አንቺስ ደህና ነሽ ምናምን ማይወራው ነው አወራላ በዛው ይሄንን አጋጣሚ ተጠቅሞ እሱ ጋር ምንም የለም ሌላኛው ደግሞ መንገድ ሲከተሉ ከኋላ ንፋስ ምንዋን ገለጠባት ልብሷን ገለጠባት እና ባቷ ታየ ባቷ አሁን ባት ቀሏል አይደል እንብርት ነው የታየ ምን አልፎ ባት ቀሏል አሁን እንብርትም ባት መተይቺ ፋራለች ይቻል ገባትም ይባላል ምኗ ታፈው ስላልታየ ማለት ቀርቷል በፊት ባት መታየት ማለት ከባድ ነገር ነው አሁን ሴቶች ሊሰግዱ የሚገቡ ራሱ እንዲህ ሲሉ ልክ እንደወንድ ሸሚዝ አድርገው ይታያል ሴቶች እስከዚህ ደረጃ ላይ ተደረሰው አውራቸው ይታየ የሚሰገድበት ሁኔታ ያለው ሱብሃንአላህ ልብ በሉ ከዛ ይሄንን ሲያይ ምን አለ ባቷ ንፋስ ሲገልጽበት አየና ታማኝነቱን እንዴት እንደመሰከረችለት በይ አንቺ ወደ ዋላውኝ አላት መንገዱን ያቋል እንዴስ ከመኔ ዝም ብየዳለው ወደምታጠፍበት አቅጣጫ ወደዚህ ነው ያልሽ ምሪኝ ቋ እሷ ኳላ እሱ ወደ እሱ ከፊት ይሄዳል በዚህ ነው ወይ ምን ይላሉ ድንጋይም ይወረወረች በዚህ ነው በዚህ በድንጋይም ስትመራው ነበር ታማኝነቱን አየችው ያ ሰዓት ቢፈተን ይፈተን ነበር ለአላህ ብሎ ማንነቱን ተቆጣጠረ ምን ይሰጣዋል ከትዳር በፊት ግንኙነት ይጀመርና ከዛ በኋላ ምን ይባላል ልክ ትዳር ውስጥ ሲገባ ሰውየው ሚስቱ ትጥደዋለች ታንተከትከዋለች ከዛ ወይኔ ትዳር ይሄ ነው መጀመሪያ አላህን አስቀይማርለ እንደ ጀመርከው ከኒካ በፊት እንደፈለጉ ይሆናሉ እሱ ግን ልብ በሉ ጥንቃቄ ያደረገ ማንን እንደሚሰጡ ተመልከቱ ለአላህ ብሎ ነፍስየውን ገጣ ማንን እንደሚያገኝ እንመልከታ ልክ እሱ ደግሞ ሷይችን ጥሩ ነገር ስታመነጭ ደስ አለው እሱም አይበታል ልጆቹም ታማኝነቱን አይቷል እንደዛማ ከሆነ አለ قال اني اريد ان انكحك احدى ابنتي هاتين على ان تاجرني ثماني حجج فان اتممت عشرا فمن عندك سبحان الله انيكو كليجوچ عندو اللي درفلغالو وطيت يطرونت وطيت تملك عندو اللي منو نايوت حبتالو
የለው መልካም ሰራ ለአላህ መልካም ይሰጠው ነው አንዷን ልጅ ልድርህ ፈልጋለሁ ሸርጥ ደግሞ እንግዲህ ብራም ታንልህ መንገደኛን ለራስ ምን ልትለይ ልትخدمኝ ስንት ስምንት አመት ትخدمኝ በጥቅም ይቻላል መንፈዓ ይባላል በሰጠህ በመንፈዓ ይቻላል ስምንት አመት ታገለግለኛለህ 10 ብትሞላ ካንተ ዘንድ ደስ ይለኛል ያው 10 አመትም ብታገለግለኝ ደስ ግን እንደ ዋናነት 8 አመት አገልግለኛል አንተ ደግሞ ግን ላጨናንቅ አልፈልግም ማን ያለው ነብዩላህ ሹዐይብ ነው ይላል ላጨናንቅ አልፈልግም ستجدوني ታገኛለህ እኔን ኢንሻአላህ አላህ ካለ من الصالحين ከማ ከመልካሞች ሆኜ ታገኛኛለህ አለ አባት ሊድሮ ይፈልግ እሺ የሙሳስ መልስ እንዴት ይጣፍጣል አማች የሚሆኑ ሰዎች እንዲህ ሲግባቡ አፍላፍ እንዴት ደስ ይላል አሁን ግን ያለ አማችነት በራስ ላይ ጠላት ይኮናል እንዴት እንደሚሆን ታቃላችሁ ባሁን ሰዓት ጠላትነት ልጅየው ከማን ጋር ትጣላለች ከየሱ ልጅ ትጣላለች ከባሏ ጋር ስትጣል የት ሄዳለች የት ነው የምትሄደው አደብ ያላችሁ ሴቶች አደብ ያላችሁ ሴቶች አው ልጽዋል ምክንያቱም ሸሪዓ አይፈቅድም ብትጣላ መውጣት የለባትም መውጣት ያለባት ሰዓት ነው እንጂ መውጣት እሺ ይሄን ተላልፈችና አቤት ሄዳለች እናትና ምን ነው ምንም ያክል ቢራሩላቸው ጣልቃ መግባት የለባቸው ጣልቃው እንዴት ይጀምራ አስቀልሽ አረ እንዴ አደረግ ማኔ ተወጣሽ ምንም ከዛ ሷ መውቃት ቤት ይትላለች ቆጭ ትላለች እት እናትና አባቷ ቤት ቆጭ ዘለ እናትና አባት እንደ ሸሪዓ አንድ ቀንም ሊያሳድሯት አይገባም ይዞ አንጠልጥለው ነው ይዞ መሄድ ያለባቸው አይደል ከዛ በኋላ ጠላትነት መቼ ይጀመራል እነሱ ልጃቸውን ቤት ሲያስቀምጡ ልጃቸውን እንዲያሳድራሉ እሱ ቂም ይዛል እነሱም ደግሞ እሷ ካወራች የባልም ሰምቶ አይደል አልሰሙ ይሄ ቃል እንግዲህ በኔና ባንተ ይሁን አንተ መልካም ሆኜ ታገኛለህ ብለኛል أيما الأجلين قضيت يتنيون من قدي يما قل قل إرمي سمنتم عصرم تسدتو تلا كمولاون ترو بني لغن دنبر عند اكتلا لك شرط السوان عقبتو وديت لما لسنو تتوات ودى منتا ودى مصر قسد قسا قوزو قتل ودى مصر ايه تقوى ذا سالة የሚከታተለን እሳት የሚመስልን ብርሃን አለ ከዛ ምን አለ ጉዞ የሚጓዝ እንግዲህ በተለይ በበረሃው አለ ምን አለ ጉዞ ስንጓዝ እንዳውኑ መብራት አይደለም እሳት ያስፈልጋል እንደዚህ ያየነበትም እንዴ በዛሬ ብርድ ስለሆነ ለመሞቅም ይፈልጋልና ለቤተሰቦቹ ምን አለ ሄደና ቆይ እሳት ይታየኛል ይጅላችሁ ልምጣ ምን ሞቀበት ለመንገድም የሚሆነን ብሎ ሄደ ለከዛ ሲሄድ እሱ እንዳየው ግን አይደለም እሳት ተከታትሎ ሳይሆን ኑር ብርሃን አየ ተራራው አከባቢ ፈለማ አታሃ ኑዲየ ጥሪ ቀረበለት ከተራራው አከባቢ ከአላህ ሱብሃነሁ ወተዓላ ከዛ ምን ተባለ አንተ ያለው የተቀደሰ ቦታ ነው ምን አድርግ ታሪ ተቀደሰ ቦታ ዝም ብሎ ይረገጣል فخلح نعلي ጫማህን አውልቅ ተባለ ከዛ አላህ ጥሪ ያደረገለት ምን አለው ከሊሙላህ ተባለ ለዚያ አላህ ያናገረ ሙሳ ሳይሆን አላህ ሱብሃነ ወተዓላ ያናገረ ምን አለው አያ ሙሳ اني انا الله رب العالمين ሙሳይ እኔ ያለማስ ጌታ ነኝ አለ ጀመረ ደውሉ ምን እንደሚሰጠው እንመልከት አሁን መማር አለበት አስተማሪ ከመሆን በፊት ምንሆን አለበት መማር አለበት የነገራቶችን የቂን ከልቦናውስ ማውጣት አለበት አላህ ታላቅ መሆኑን ማወቅ አለበት እንዴት አላህ አስተማረው ከዘራ ይዞሩ የሚሄደው እንግዲህ ያ ከዘራ አዎ እነዛን ስቶችንም ይመለስበታል ብዙ ነገር
ሌላ የቁርአን አንቀጽ ላይ ራሱ ተክሶተ ወአውሹ ቢሃ አላ ገነሚ ብዙ ስራ ሰራበታለሁ አለ። አሁን ሊያስተምረው ስለፈለገ ዋና አልቂያሳ ጀመረ ትምህርቱ። እቺ ከደራ ጣላት አላህ እረ እንዲ ደሞ ብሰራበት ነገር ጣለው ደሞ ተጀመረ እሺ ጣላት። ከዛ በኋላ ግን እምትወራጭ ዘንዶ ሆነች። እረ ጉድ ምን ማለት ነው? ሊደግምህ የሚችለው ነገር አላህ ከፈለገ ምን ያደርጋል? እሚጎዳህ ማድረግ ይችላል። እቺን እንዲማር ፈልጋለሁ ይጠቅመኛል አይደል ያለ ሊጠቅመኛል ያልከው እንዲጎዳ ማድረግ ይችላል። እቺን አስተማር። ከዛ ደግሞ ፈራ እንግዲህ ሸሽ እንዶ አላህ ምን አለው? እንዴ ትምህርት በቀላሉ ይማራል እንዴ? ያ ሙሳ አቅቢል ወላ ተኸፍ ናናናናና የለም ሮጥ ምናምን የለም ናና ተመለስ አቅቢል ወላ ተኸፍ አትፍራ እንደው ምን በላስ እ ያዛት እንደውማ ግልጽ ነው አለ ያዛት እንይዟለን እንደኛም ነው የአላህ ትእዛዝ ነው ያዛት የሚያስፈራው ነገር ሲይዘው አላህ ወደ ምን ቀየረው የሚያስፈራው ነገር ወደ ምን ቀየረው ወደሚጠቅም ነገር መለሰው ራሱ ከዘራው አስተማረው ማለት ነው። በዚህ ብቻ አይደለም ሌላኛው ምንም የሌለውን እጅህን ወደ ምስ አስገባው ምንም የለው ወደ ድብት ውስጥ አስገባው ጫን ብለው ከዛ አውጣው ምን ይሆናል? ብርሃን የሚያበራ እንደ ጨረቃ የሚያበራ ሆነ። ይሄ የሌለህን ደግሞ እጅ ላይ ጨረቃ የለውም አይደል? እንደዚህ ሰጠን የሌለህን ደግሞ ማምጣት ይችላል። ማ አላህ እጅን አስተማረው በቃ ነገራቶችን አላህ እንደፈለገ እንደሚያደርግ ይሄንን አስተማረ። ለዚህ አምላክ እንግዲህ መዋደቅ አለበት ሌላው ለዚህ አላህ እንዲዋደቅ ጥሪ ማድረግ አለበት ሊሰጠው ነው። ይሄንን የሰጠው ዝም ብዬ እንዳይመስል በቃ ያላህ ተአምር ሰጠኝ ነው አንብለ ቁጭ ብለ የለም ሄድ ተአምር የሰጠው ቁጭ እንድትል ነው እንዴ? ኢልም የተሰጠው ሰው በቃ ኢልም ሰጠኝ ብሎ ማንቁጭ ማለት የለም። ልፋ ልትሰደብ ትችላለህ ልትመታት ትችላለህ። ኢልም ሲኖር ብዙ ስቃይ እንደምታ ይሄው ሊያስተምረን ኢልም ሰጠው ቁጭ የለም። አሁን ሊጀምር ነው ፈተናው በልሂ ተባለ ወሬት ወደ ፊራው እንዴ ፊራውን ጋር እንዴ እንደውም እኮ የሱን ህዝቦች እኮ ምን ብዬ ነው የመጣሁት ገድዬ ነው የመጣሁት አይለቁኝም ከያዙኝም እዛ የሰራሁት ወንጀል አለ። ማን قال ربي اني قتلت منهم نفسا فاخاف ان يقتلون እንዳይገሉኝ ፈራለሁ እንዴት ነው የሚሄደው? እንግዲህ ጌታዬ ይሄንን ካደረክብኝ ሂድ ካልከኝ እንግዲህ واخي هارون هو افصح مني لسانا ወንድሞቹላ ምርጥ ወንድም ለወንድሙ መልካም ይዋለ እንደ ነብዩላህ ሙሳ የለም ይላል። በደንብ ያዘው ደግማታል። ወንድሞቹላ ምርጥ ወንድም ለወንድሙ መልካም ይዋለ እንደ ሙሳ የለም። ለምን አሉ? ለወንድሙ የነብይነት ማዕረግ እንዲሰጥ ያደረገው ማን? ሙሳ። እሱ ፈሲህ ነው ጥሩ ነው ብሎ አለ ከኔ ጋራ ከውሱንም መልእክተኛ ያርግልኝ። በአንድ ዘመን ሁለት ነብዮች አሉ። ሙሳ ሩሱል ነው ነብይም ነው ረሱልም ነው። ማለት ታሳያቸዋለሁ ይሄ ተአምር ነው ካላህ የሰጠው ሂድና ይሄንን ተአምር የሰጠኝን አምላክ አላህ ተገዙ በአላህ ላይ አታሻርኩ ብለ ጥሪ አድርግላቸው እንዳጋሩኩ አላህም ብቻ እንዲገዙ እሺ ብሎ ይሄዳል። ጥሪ ያደርግላቸው ወንድሙንም አገኛ ሁለቱን ገቡ። ከዛ ሲያሳያቸው ምን አሉ? ተመልከት አንተን ሰው አልቀበልም ቢል ምን ይገርማል? አልቀበልም በቃ ምን አይ ምናምን ቢል ትገረማ። ነብይ እኮ ናቸው ለዛውም ተአምር ይዘው ሄደው እኔና አንተ ዘንዶ ምናምን ከዘራትለን ዘንዶ ምናምን ማድረግ እንችላለን? እጅማም ያንን ዘንዶ ዘንዶ ምንኛ ራሳችን ሮታል እንኳን ዘንዶ ልናረግ ይሄ ታምር የለን። ረሱል ያአላህ መልእክተኛ ሆኖ አልተቀበሏቸውም። ምን አሏቸው? هذا ما هذا الا سحر مفتر ايه ተከታተል ሲህር እኮ ነው ሲህር ነው ምናምን አሉና አስተባበሉ።
ሙሳ ምን አለ? ሲህር ተላላሽ እንደ ድራሻት ይፋና እነን የሚያክል ታምር ይመጭ ምናም ብሎ አለ እንዴ? እዩ የዳዋው ሁስሉ እንዴት የማስተማሩ ሁኔታው ሰብር አድርጎ በምን አይነት መልኩ እንዳስተማረ ተመልከት። እንዴት እንዳስተማረ እናንተ ምንም ሰብር ሲህር ተላላ እንደ የራስ ጉዳይ ምናም ብለ ትዘጓለ ባቡ እንዴት ሰብር እንዳደረገ ተመልከቱ። አላህ ድሮንም እኮ አስተምሯቸዋልና فقول عليهم قولا لينا لسلاسا نغير تناغرو فرعون انا ربكم الاعلى ياله لسلاسا نغير تناغرو اني ان انت استي كمسلموش ماكل انا ربكم الاعلى ياله قال لي انا ربكم الاعلى فرعون بتچኛ نو يلالو كن انيا انداچي لانداچي لسلاسا نغير مناغر انفلك لنفسياچنا اسقدمنا انتي انت مان እስንሱ ግን ለስለስ ያለ ንግግር ያአላህ ረብ አላህ ምንማር አላህ ያድርገን እናውቃለን እኮ ቁርአንና ሐዲሱ ምንም እንደውቃል ተግባር ላይ ሲመጣ ግን ፈተና ነው የሚሆንብን እኮ አሁንም ይሄንን ሲላቸው ምንድነው ያሉት ረቢ አዕለሙ ቢመን ጃአ ቢልሁዳ የሙሳ ንግግር ምን عندي ومن تكون له عاقبه الدار ጌታዬ ነው የሚያቀው ቅናቻ መንገድ ላይ ያለው መጨረሻ ሀገርም ለማን እንደምትሆን እሱ ነው የሚያቀው ብሎ ጥሩ ንግግር ተናገረ። በዳዮች ግን አሰመረለት ማን ለማ ለፊራውን አስመሮ ነገር انه لا يفلح الظالمون በዳዮች መቼም ፈላ ይወጡ በዳዮች ፈላ የሚወጡ ቢሆን ኖሮ ፊራውን ይወጣ ነበር። ከሙሳኩ ሚከለክሉ ምንም የለም ነበር አይደል? አላህ ግን ፈለገ በቃ በእጅ ለአርጌ ግደለው እኮ አለ። በዳዮች መቼም ፈላው በፊትም ያሉት አልወጡም ወደፊትም ይመጡትም አይወጡ። ለበዳዮች ትልቅ ትምህርት ነው የሰጠው ታሪክ። ከዛስ ምን አለ? وقال فرعون يا ايها الملأ እንግዲህስ ማጣራት አለብኝ እስቲ የሱን ጀሌው ይሰበሰበና እንግዲህ ሲህር አይደለም ይላል እስቲ ሳይሮችን ሰብስቡልኝ አለ ለማረግ። ከዛ ወጥ እንደውም እዚ የቁርአን አንቀጽ ላይ ያለ የዓለማት ጌታ መሆኑን አለ የሰማይ ባለቤት ከሰማይ በላይ ያለው ብሎ ነግሮት ነበርል። እዩ ድንበር ሲያልፍ እንዴት ድንበር እንዳለፈ ያ ሃማኑ ግሊኒ ሰርሃ አምላክ አለ ብሏል። እንግዲህ እስቲ እሱን ለማጣራት ፈልጋለሁና ሃማን ቶሎ በልና ከጭቃ ተደነባብሮ የሚሰራ መሰላል ስራልኝ አለ። ከተጠበሰ ጭቃ ማለት ነው በጸዋለ አለጥኝ ምለው እሱ ተደራርቦ የሚደርስ የማንን ምን ቼክ ማድረግ ፈልጋል? ቼክ ላይ አረግኩ ነው ማንን የሙሳን አምላክ ቼክ ማድረግ ፈለ እሱን ብሎ ቼክ አድራጊ አላህን ቼክ ላይ አደርግ ቀድሩን እኮ ሰው ልጅ ካላወቀ ማይገባበት ቦታ የለም። ረሂመሁላሁ ምራን አረፈግር አላህን ቼክ ሊያደርግ ይፈልጋል። ሱብሃንአላህ አንተ ሱንቶ ናጻይ እንኳን ቼክ ታደርጋለህ እንዴስ? 10 ደቂቃ ማየት ይችላል 10 ደቂቃ እንደዚህ ምን ፍጥጥ ብለ እጭን ጻይ ማየት አልቻል ካላህ ለማየት ይፈልጋል እንዴ? ደፍረ ቀድር አለማወቅ እኮ እሱ ግን አለ እስቲ ማጣራት ፈልጋለሁ የሱ መስል ቂላቂሎች ማውአውን ይገነባል እና ብሎ ተስፋ ያረጉ ሄዶ አላህ አይቶ ሊመጣው ምን አለ ይላሉ ለሞች ተሰራ ጀመሩት ምኑን ተነባብሮ የሚሄድበት ራሳቸው ለተናደና ጨረሳቸው። እንባውን ነገር ነው ሲሰሩ የነበሩት እንደ ጨረሳቸው። ከዛ ቶ በቃ የማለከውነትም አይሆንም ማለትና ድሮ ምን ይሆነን ቂል ነው የሚለው ምክንያቱ ማየው ነገር ነው። ከዛው ደምን ገባ በል እንግዲህ እስቲ አንተ ሳይር ካሎንክ እኔም ሳይሮችን ሰበስባለሁ አንተም ናል። ከዛ ምኖች በከተማው በሌላ ሀገር ያሉትንም ሳይሮች ሰበሰበ። አንዳንዱ ለሞይ 70 ነው ይላል ሌሎቹ 700 ሌሎቹ 70000 ነው ይችላል 7 ትንሿን ቁጥር ነው ሰል ፍላፍ ስላለው ብዬ ነው ሼ ቁጥር 700 ወይም ደግሞ 70 ብቻ ነው 70 ሳይር መጣ ለማ ለሙሳ ይዘው መጡ እነሱ ማል ለሚባል ሲያ። ከዛ በኋላ ምን አሉ መጡ እነሱ ተመልመለው ምንድነው ጀዛችን ሲባል አረ ትልቅ መንዳላችሁ ኔ ጋር ጥሩ ቦታ ይሰጣችኋል ማን ያለ ፍራኦን ሙሳስ ምን እንዳፈልጓልኝ አላህ ዘንድ ነው ይፈልጋል
እሱም እዛ መጣ ተመለመሉ መጡ ከዛ ምን አሉ ግን አደብ ነበራቸው በዚያ አደባቸው ነው ነጃ ያወጡት ይላል ያ ሙሳ ኢማ አንቱልቂ ወኢማ አንኩና አወለ ማን አልቃ قال بل القوا موسى وي ان قال ويس عند الطلال እንዴት ነው ብሎ አማራ ይሰጥ ምን አለ ሙሳ አሉ ችግር የለም ከዛ ሁሉም ያዞን ክራክር ምንን ጣለ ምን ተፈጠረ ሰሐሩ አዩን الناس እዛ ያለው ሰው ሁላ ላይ አይኑ ላይ ተደገመ ያለው ሰው ሁላ አረ ዘንዶ አረ ባብያለ ምሄድም አለ ምሸሽም አለ ግን እኮ አይኑ ላይ የሚታየው ሰው ላይ እንጂ እኮ እዛው ክሩ ነው እንዴ የሚለው ለሰው ግን ዘንዶ ሲህር ማለት ይሄ ነው ካቂቃው ውጪ ነው ምንም የለም ክሩ ነው እንዴ የሚለው ግን ባብ ይመስላል ወይ ዘንዶ ሰሐሩ አዩን الناس በዚህ አጋጣሚ አንድ ነገር ልንገራችሁ አስማት የተባለ የሚባለው ነገር ሲህር ነው እሺ በአሁን ሰዓት አስማት ምናምን ይባላል ሲህር የሰው ልጆች አይለይ እንታዩ አንድ ጊዜ አንዱ ግመልን በመናስ ይላለው በገመል ላይ አስይላለው ምናምን ይያለ ሲፎክር እሺ ተብሎስ ብታና ወነትም በገመል ላይ ሰው ሲያየው ግመሉ ይሄድ አንድ ግን አያተል ኩርሲ እየቀራ የሚቀርጽ ካሜራ ማን ነበር ልክ ሲያይ እሱ እየቀራ ሲቀርጽ ሐቂቃው ግን ግመሏ ከነ ምትይል ከገመዱ ስር ነው የሰው ላይ ግን የሚታየው ምንድነው አ ከላይ ነው የምትሄደው ገልብጦ የሚያሳይ የለም እንደመስተውት እንደዛ ነው ይሆን ሲህር እንደዚህ አሁንም ሰው ፈራ ሲሄድ ሙሳ ራሱ ፈራ ሙሳ ራሱ ተጽኖ ፈጠረበት ያ ሙሳ لا تخف አትፍራሉ والقي ما في يمين በእጅ ላይ ያለውን ጣለው አለ ለምን ብሎ እኮ አይደለም ያስቆ ጣለ አለ فالقى قال والله انا من ذهبته ايده وات ينسوا እኛ አለን ሲሉ የነበሩትን ውጦ ውጦ ቁጭ አለ ታዲያ በዚህ ሰዓት ሲህር ይሆናል እንዴ ሲህር ቢሆን ሰባ ሳይሮች የመጡት እንዲያደርጋል እንዴ ማመን ነበረበት ግን አላህ ሂዳያ አልሰጠውም አልተቀበለም ማ ፍራውን ሂዳያ በአላህ እጅ ስሎ አልተቀበለው አሻፈረኛል እንደውም አለ እነዛ ሳይሮችን ሁላ ከዛ እነዛ ሳይሮች ሲያዩ ድንግጡ ምን አሉ አመና በረብ ሃሩና ወሙሳ በሙሳና በሃሩን አምላክ አምነናል አሉ እነሱ እንዴ ሲህር ቢሆንማ እኛ ነን ያሸንፈንም ነበር እነሱ ወዲያው ገባቸው በቃ አመኑ ከዛ ምን አለ ይሄ ቂሉ ገናውንም አልነቃ ማ አለሱ ሲሞት ነው የሚነቀው ልክ ሩሲያጅ ነው የሚነቀው አልነቃመው ምን አለ قال آمنتم به قبل ان اذن لكم ምን አላችሁ እንደውም ብላችሁ ነው ሳልፈቅድላችሁ ማለት ምን ፈለገ ማለት ነው ሊያሙ ለሱ ፍቃድ ፍራውን ልናመን ነው በሙሳ እንዴት ነው ትፈቅድልናለና ፍቃድ ፈለገ ጅልነቱ ቂልነቱ ፍቃድ ፈለገ ከዛ ምን አሉ ከዚህ በፊት የሸረባችሁት ሴራ ነው እናንተ አለ እንዴ የሸረባችሁት ሴራ ነው لو قطع عنا ايديكم وارجلكم من خلاف ያቃረንኩ እጃችሁን ነግራችሁን ቆርጣችኋለሁ ثم لو سلبنكم في جذوع النخ يتمرغند لها اسقلاچዋለሁ አለ ምን አሉ ከነሱ አላህን አውቆታል አላወቁት ምን አሉ እንዴ አመና በረብ العالمين ነው እኮ ያሉት መጀመሪያ እሱም አይ እንዴ ያለማት በሬ ማለታቸው ነው ማለት ይሌለ እኔም ያለማት ጌታ ነኝ ይያል አይደል አመና በረብ العالمين ሲሉ እሱ ግራ እንዳይገባው ጨመሩለት አመና በረብ العالمين ረቢ ሙሳ ወሃሩን ባንተ እንዳይመስል በሙሳ ምክንያቱም አንተ ማምላክ ነኝ ይያልክ ነውና ባንተ እንዳይመስል በረብ ሃሩን ወሙሳ አሉትና ገላገሉት ከዛ ምን ጀመረ መቅጣት ሊጀምር ሲል ምን አሉ ቁራት ማለት ነው ሁላችን መሞታችን ይቀራል والله አይቀርም ወደንም ጠላንም አይቀርም ሞት ግን በምን ሁኔታ ላይ ሞት አለው ሽርክ ላይ ወነት ሞት አለ ተውሂድን ይዘብት ሞት እኮ ነጃ ምን አሉ ምን አሉት فقضي ما انت قاد انما تقضي هذه الحياه الدنيا የምትፈርደው ፍረድ ብትፈርድ እኮ ዱንያ ላይ ያለውን እንጂ አኺራን አይደለም
እንደፈለገንም እንከላከላለን በሞት እድሉን ሰጡት እንዳሉም ጸረሳቸው ከዛ ወደ ሙሳ ዞረ ሙሳ ላይ ማሰቃየት ጀመረ ሙሳን ግን ምን አደረገ ያንን ማሰቃየት እንትን ሲል ህዝቦቹን ማሰቃየት እንትን ሲሉ ከሀገር መውጣት እንዳለበት ቆረጠ ማ ሙሳ ህዝቦቹ ሙስሊም እየተሰቃዩ ከዛ በኋላ ምን አለ ህዝቦቹን ይዞ ከሀገር ወጣ ምንም በቃ ከአቅም በላይ አሁን እሱ የዱንያ ስልጣን አለኝ ብሎ ማሰቃየት ጀመረ ከዛ ምን አደረጉ ማድረግ ያለባቸው አቅም ከሌለ ባለፈው ምን ብያለሁ መሸሽ መሮጥም ማሸነፍ ነው ብያለሁ አንድ አደገኛ በጣም የሰለጠነ ሰው መጥቶ ሊያጣፋ በምን ሊመታ ሲል ሩጥና አመለጠው ሮጠ ካመለጥኩ አሸነፍኩ ማለት ነው እሺ መሸነፍ አይደለም አሁንም አቅም ስለሌላቸው ሄዱ ከሀገር ሲወጡ ምን አለ ተከተላቸው አገኛቸዋለሁ ብሎ አሳደዳቸው ከሀገር ሲወጡ አላህ በዚህ ጊዜ ተቆጣ ቢጽናው አቅምም የለኝም ቢሉ ተከተልክ እኔ አሳያለሁ ሙሳ ሲሄድ ከፊት ለፊቱ ባህር አጋጠመው ኋላ ማን እየመጣ ነው አ ፍርዓውን ከነጀሌዎቹ እየመጣ ነው አረ ከፊት ለፊቴ ባህር አለ እንዴት ላደርጋለሁ ያቺ ፈዘራም ሰራው ታዲያ ቀድም ሰጥቻን ነበር እንዴ ያቆ ሌላም ታምራለሁ በለው በሱ አሉ መጣው ከዛ በኋላ እንደውም ሁሉም ነገድ ዘና ብሎ ማለፍ አለበት ስንት ቦታ አላ ከፈለው 12 ቦታ የሙሳ ነገዶች ያሉት 12ቱም ዘና እያሉ በመንዱ ላይ ሄዱ በባህሩ ላይ ተሻገሩ ማን ነው ይሄንን ያደረገው አላህ ባህሩ ምንድነው ስራው ማስመጥ እንዳያሰምጥ ማድረግ አላህ ይችላል አይችልም ይችላል ሄዱበት በሱ ላይ ከዛስ ምን ተከሰተ ያቂን ከሩቆ ነው ያያየን ጉደው የሱን ጀሎች እየገሰገሱ መጡ ለምን እንዲሆነ ምናን ራሱ አስተንተን ይለም በቃ ደረግ ነው መሰል ይላልን ምን ይላሉ አንዳንዱ ለማዎች እሱ ያልተረዳው እንኳን እሱ የታ እሱ የፍራውን የተሳፈራት ምን ፈረስ ተረታለች አረ ሌል ሲል ወደ በራ ረሷት ሲሻለች ግጽዋለ ወዶ አላት ላለች አላህ ግን ወሰነባትና ሄደች ከዛ አላህ እስከምን ድረስ ታግሷቸው ምንም ድረስ ሁሉም ሲገቡ ድረስ ምንም አላደረጋቸው ሁሉም የማንስ የማን ጀሌዎች ፍራውንና ጀሌዎቹ ሁሉ አገቡ የት ፍራውን ማን ሙሳ አለፈና ሄደ እነሱ ሁሉም ዘድረስ ገቡ ሲገቡ ምን አደረገ አላህ Subhanahu Wa Ta'ala ባህሯን ወደ ባህርነት ተመለሽ ትዛዝ ነው ከማ ከአላህ ተላለፈ ሁሉም ሰመጡ ግን ይሄ ለዓለማት ጌታ ነኝ ያለው ለሁሉም መቀጣጫ ሆነ አለበት አላህ Subhanahu Wa Ta'ala فاليوم ننجيك بمدنك لتكون لمن خلفك ከበስተኋላ ለሚመጡት አባገነኖች መቀጣጫ ተመትቶን ዘንድ አንተ አትሰምጣትም አላህ ማንንም ፍርዓውንን አንሳፈፈ ሁሉም ሰመጡ ፍርዓውን ተንሳፈፈ ፍርዓውን ተንሳፈፈ እዛው ሁሉንም ወጣለች እሱን ተንሳፈፈ አባገነነ መጨረሻ ይሄ ነው ብሎ አላህ ለሚመጣው ሊያስተምር ለሁሉም የውስጥ ዛሬ ድረስ በሙዚየም ቁጭ ብላላ ይጎበኛል ፍራውን ይጎበኛል ይሄ ነው አምባገነኑ የተባለ ታሪክ ይወቀሰው አላህ يفعل ما